እሺ እንደምናላቸው ተማሪዎች በዛሬው ቪዲዮ የምናየው ቬሎሲቲን ዲስፕለስመንትን እና ታይምን እንዴት አድርገን ማገናኘት እንችላለን ወይም ደግሞ ሶስቱን ነገሮች በመጠቀም ከሶስቱ ሁለቱ ቢሰጠን አንዱ እንዴት አድርገን ካልኩሌት ማድረግ እንችላለን እንዴት ማድረግ እንችላለን የሚለውን ይሆናል ማለት ነው ስለዚህ እዚህ ጋር አንድ የተሰጠን ምሳሌ አለን እንደምታዩት ነው ምሳሌው ምንድነው የሚለን ካር ስ ስ ኪሜ ሚ ይለናል ስ ር ነውየሚስለዚህ በጭሩ ድ የሚለን እዚህ አንድ መኪና 50 ኪሎሜር በሰዓት መሄድ የሚችል ፍጥነት ቢኖረው እና ለ4 ደቂቃ ያክል ወደ ምስራቅ አቅጣጫ ቢጓዝ አጠቃላይ የተጓዘው ርቀት ምን ያክል ይሆናል የሚል ነው ማለት ነው ስለዚህ ጥያቄው ይህንን ይመስላል በጭሩ እዚጋ በደንብ ለማየት እንዲመቻችሁ መኪናው እዚጋ አለ ስለዚህ መኪናው በምን ያክል ፍጥነት ይጓዛል የሚለውን እዚህ ስፒዶሜትር የምንለው ወይም ደግሞ የመኪናውን ፍጥነት የሚነግረን ዳሽቦርድ ላይ የሚገጠም አንድ መሳሪያ አለ እዛ ላይ ያሳየናል እዚህ ቀስቱንም ካያችሁት የሚያመለክተ ምንድነው አምሳ ላይ ነው ያመለክተን ቀስቱ ያ የመኪናው ፍጥነት አምሳ ኪሎ ሜትር ፐር አወር ነው ማለት ነው እየተንቀሳቀስ በሚሄድበት ሰዓት ይህንን ስፒድ ይዞ ይሄዳል የሚለው ነው የሚያሳየን መኪናውም እንቅስቃሴ ላይ በምታደርጉበት ጊዜ እንደምታዩት ነው 50 ኪሎሜትር ፐር የሆነ ፍጥነት አለው ማለት ነው ስለዚህ እዚህ ጋር እያሳቢያዎቹ ያለውትም ነገር ቢሆን ምንድነው መኪናው እንደ ቆመ መኪናው ቆሞ ከሆነ ዜሮ ላይ ነው የሚሆነው ምንም ጥያቄ የለውም ግን እዚጋ ጋ እንዲታዩት የምፈልገው ነገር መኪናው እንቅስቃሴ ላይ እያለ እንደምታዩት ነው ከመጀመሪያው እስከ መጨረሻው ነጥብ ላይ በሚንቀሳቀስበት ጊዜ ደግመ ልለው እንችላለን ቪዲዮውን ልክ እንቅስቃሴ በሚያደርግበት ሰዓት ያው 50 ኪሎ ሜትር ፐር አወር ነው ማለት ነው የነበረው ስፒዱ ስለዚህ ተመሳሳይ በሆነ ስፒድ ነው ለ አምስት ደቂቃ ያክል የተጓዘው ስለዚህ ይህንን ርቀት ለመድረስ 45 ደቂቃ ከወሰደበት ያ ርቀት ምን ያክል ነበረ ብሎ ነው የሚጠይቀ ማለት ነው ስለዚህ እንደምታውቁት ነው አሁን ጋር ስፒዱም ተሰጥቶናል ስለዚህ ታይሙም ተሰጥቶናል ስለዚህ ያልተሰጠን ሶስተኛው ነገር ዲስታንሱ ነው የሚሆነው ማለት ነው ስለዚህ ዲስታንሱ ወይም ዲስፕሌስመንቱን ለ ደቂቃ ከተጓዘ በኋላ ምን ያክል ርቀት ላይ እንደደረሰ መለየት ወይም ማወቅ እንችላለን ማለት ነው ስለዚህ ጥያቄውን ከተረዳችሁት በቀጥታ የምንሄደው ወደ ምን ሆና ማለት ነው ወደ አሰራሩ ይሆና ማለት ነው ስለዚህ አሰራሩን እንየው እንዴት አድርገን እናመጣቸው እንደምንችል ማለት ነው እዚህ ጋር ለምሳሌ ይሄ ጥያቄ የሚጠይቀን ነገር አለ ስለዚህ ጥያቄውን ከመስራታችን በፊት ዩኒቶቹን እናያቸው አሁን ለምሳሌ 50 ኪሎ ሜትር ነው የተሰጠን ሌላኛው ደግሞ ጊዜው በሚኒት ነው የተሰጠን ከዛ ወደ ዱ ኢስት ወይም ወደ ኢስት የሚል ነገር አለን ወደ ምስራቅ የሚል ነገር አለን ስለዚህ እነዚህ ነገሮች አሉ እነዚህ እንዴት አድርገን ነው ጊቭናቸውን ማውጣት የምንችለው ሶሉሽናቸው እንዴት አድርገን እንሰራዋለን የሚለውን እኔ መጀመሪያ ጊቭን እናውጣ ለምሳሌ ጊቭን ወይም የተሰጠ ልንለው እንችላለን ይህንንም ስለዚህ የተሰጠ ብለን የተሰጡን ነገሮች እናውጣቸው እዚ ጋር እዚ ጋር እንደምታዩት የመጀመሪያው ምኑ ተሰጥቶናል ስለዚህ የመጀመሪያው ስፒድ ተሰጥቶናል ቪ ኢዝ ኢኳልስቱ 50 ኪሎ ሜትር ፐር አወር የሚል ነገር ተሰጥቶናል ማለት ነው 50 ኪሎ ሜትር ፐር ብለን እናስቀምጣለን ሌላኛው ደግሞ ታይሙ 45 ሚኒት ተብሎ ተሰጥቶናል ሶ 45 ብለን እናስቀምጣለን ማለት ነው እዚጋ። ጋር ን ሌላኛው ሪኳርድ ወይም ደግሞ የተጠየቀ ነውን እንለይ የተጠየቀ ነው ዚጋ እንደምታዩት ዋት ስ ዲስፕላስመንት ኦፍ ካር ነው የሚለን ያ ማለት የተጠየቀው የመኪናው ዲስፕላስመንት ወይም ደግሞ ፍልሰቱን ነው ማለት ነው የተጠየቀ ስለዚህ ዲስፕላስመንት ስንት ነው ብለን እሱን እንፈልጋለን ማለት ነው ስለዚህ ስንት ነው ይለናል ስለዚህ ወደዚህ ጥያቄ እንሄዳለን ማለት ነው አሁን እዚህ ጋር መርሳት የሌለብን አቅጣጫ ስላለው ቬክተር ኳንቲ እንደሚሆን እናውቃለን ን ወደ ሶሉሽኑ ሶሉሽን ወይም መፍትሄ ወይም አሰራር ልንለው እንችላለን ስለዚህ ወደ ሶሉሽኑ ኒድ እናንስራ እዚህ ጋር ሁሉ ጊዜ ቢሆን ማየት ያለብን ዩኒቶቹ አንድ አይነት መሆናቸው ማረጋገጥ አለብን ስለዚህ ሴም ዩኒት መሆን አለበት ወይም አንድ አይነት አሃድ መሆን አለባቸው ይህንን ማየት አለብን ምክንያቱም እንደዛ ካላደረግን ማባዛትና ማካፈል መቀነስ መደምር አንችልም ማለት ነው ተመሳሳይ ዩኒት ከሌላቸው ስለዚህ አንድ አይነት አህድ ብለን ከዚህ በኋላ የምናደርገው ምንድን ነው ስለዚህ ጊዜውን ለምሳሌ ከፈለግን ወደ አወር መቀየር እንችላለን የተሰጠንን ጊዜ ወይም ደግሞ ስፒዱን ወደ ሚኒት መቀየር እንችላለን ኪሎ ሜትር ፐር ሚኒት አርገን እንሰራው እንችላለን ግን እዚ ጋር ብዙ ነገር ከምንቀይር ጊዜው ላይ ፎር ታይም ብለን እንጻፍና ጊዜው ላይ የተሰጠነ ነገር 45 ሚኒትስ የሚለውን ይህን 45 ሚኒት ስንት አወር ሊሆን እንደሚችል ካልኩሌት ማድረጉ የተሻለ ይሆናል እሱን ካገኘን በኋላ ዲስታንሳችንን በኪሎ ሜትር ማግኘት እንችላለን ማለት ነው በቀጥታ ስለዚህ ወደዛ እንቀይረው ይህን ለመቀየር ምን እናደርጋለን ማለት ነው ከዚህ በፊት እንደምናውቀው ዋን አወር ስንት ሚኒት ነው

አወር ወይም አንድ ሰዓት ሲባዛ በ45 ደቂቃ ብለን እናባዘዋለን ማለት ነው እንደዚህ ሚኒት ይህንን ካደረግን በኋላ ምን እናደርጋለን ታይም ብቻውን እንዲቀርልን እዚህ ጋ ለምን ለምን እናካፍለን ኦቨር ሁለቱንም ወይም እናካፍለዋለን ማለት ነው እዚጋ ሲክስቲ ሚኒት ሚኒት እንደምታዩት ይጠፋልናል እዚኛው ጋር ደግሞ ሚኒት ሚኒት የሚለውን ያጠፋልናል ዩኒቱ አወር የሚለው ብቻ ይቃራል። መጨረሻ ላይ በአወር ነው ማለት ነው የሚመጣል ይሄንን ቁጥር ስንሰራው ስለዚህ ይህንን አደረገን እዚች እና ስለዚህ ቲ ኢዝ ብለን ምን ማለት ነው ስለዚህ 45 ሲካፈል ለ60 ምን ይሄኛው ዩኒት አወር ነው ከፈለግን ይህን ቁጥር አካፍለን በካልኩሌተር ማስቀመጥ እንችላለን ካልሆነ እንደዚሁ በክፍል ፋይል እንዳለ ይቀመጥና በኋላ ላይ ቀጥታ ማባዛትም አካፍለን እንችላለን ማለት ነው ችግር የለውም ስለዚህ እንዳለን አስቀምጠውና ወደ ቀጣዩ ስራችን እንግባ ስለዚህ ከዚህ በፊት እንደምናቀው ዋት ቬሎሲቲ ቬሎሲቲ እዚ ኳልስ ቱ ኦቨር ታይም መሆኑን እናቃለን አደለ ስለዚህ ቬሎሲቲ ወይም ፍጥነት የምንለው የተሰጠንን ፍልሰት ለወሰደበት ጊዜ ማካፈል ነው የሚሆነው ስለዚህ ይህንን ክሪስ ክሮስ አድርገን እንሰራዋለን ቪ ታይምስ አሁን እዚ ጋር እንደምታዩት ክሪስ ክሮስ ብናደረገው ቪ በቲ ባዛል ኤስ ብቻዋናት ያለችው ስለዚህ ኤስ ኢዚ ኳልስቱ ብለን ቪ ታይምስቲ ሆነ ማለት ነው ዲስፕለስመንት ማለት ቬሎሲቲውን በታይም ማባዛት ነው የሚል ነገር ነው የሚሰጠው ማለት ነው ስለዚህ ተጠየቀነው ዲስፕሌስመንት አይደል ስለዚህ በቀላሉ ቬሎሲቲውን እናቃለን ታይሙን እናቃለን ስለዚህ ቬሎሲቲው ፊፍቲ ኪሎ ሜትር ፐር አወር ነው የነበረው ታይምስ ታይሙ ደግሞ ስንት መጥቶልና 45 over 60 ምን አወር መጥቶልና በአወር ነበር የተሰጠው ነው በሰዓት ነበር የተገለጸው እዚህ ጋር ስለዚህ አወር እንላለን እዚህ ጋር እንደምትወጣ አወር በአወር ይጠፋል መጨረሻ ላይ ምን ይቀረናል ማለት ነው ቁጥሮችና ዩኒትን ብቻ ይቀር ነው እዚህ ጋር አምሳ ላይ እችን አንዷን ዜሮ በአንዷ ዜሮ ከታች ባለችው አስርሳ ላይ ባለችው አንዷ ዜሮ ስናጣፋት ከላይ አምስት ሲባዛ በአርባ አምስት ከዘምጠሸክታች ላይ ምን ቀረናል ስድስት ቀረናለች ታች ስክስ ሲሆና ማለት ነው ዩኒቱ ኪሎ ሜትር መሆኑን እናቃለን ይህን ያክል ነው ዲስታንሱ አሁን ይህንን ከፈለጋችሁ በካልኩሌተር ማካፈል ትችላላችሁ የሚቃለልም ከሆነ እያቃለላችሁ መስራት ትችላላችሁ አሁን የቀረ ነገር ምንደ ቁጥሮች ማካፈል ነው ማለት ነው እነዚህን በካልኩሌተራችን ልንሰራው እንችላለን ስለዚህ አምስት ይባዛ በ45 ስንት ይሆናል መጀመሪያ ላይ እሱን ብንሰራ 5 ስ ንስራ እሱን በካልኩሌተራችሁ ስሩት 225 ይመጣል ሲካፈል ለ ኪሎ ሜትር ይሆናል ማለት ነው አሁን 225 ደግሞ ለስ 6 እናካፍለ ስለዚህ 225ን ለ ስንት ይመጣል ማለት ነው ሰላሳ ይመጣል ማለት ነው ስለዚህ ሰላሳ ኪሎ ሜትር ይሆናል ማለት ነው ስለዚህ እዩት ይሄ መልሳችን ይሆናል ያ ማለት በ ደቂቃ ውስጥ ወደ ምስራቅ ምን ያክል ርቀት ይጓዛል ማለት ነው 37.5 ኪሎ ሜትር የሚያክል ይጓዛል ማለት ነው መኪናው ስለዚህ ይሄ መልሳችን ነው ስለዚህ ለዛሬው የነበረን በዚሁ ይበቃናል ለሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩ